አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ክብራት ቤተሰቦች፣ ዛሬ ግን ተከተል በድንጃን ልሰራ ድንችን እየጠበስኩ ለማለት ነው። አብራችሁ ተከታተሉ። በድንጃኔንም እንዲሁ እጠብሳለሁ ማለት ነው። ረባን ተባርክ ጊዜ እስከዛው ድረስ አብራችሁ ቆዩ፣ የትም እንዳትሄዱ። እንግዲህ እንደዚህ የሚያጣጥመን ለሰው ስሚና የፈላ ውሃ ማለት ነው። ምክንያቱም ድንቹ ጋር ደግሞ ለቅስ አረገ ድርቅ ያለ እንደሆነ ማለት ነው። ከዛ በድንጃኔን የጠበስኩት ልብስ አደርጋለሁ። ስሚና አድርጌበት ብለን ቆጣ ማለት ነው። የተደረገበት የተጠበሰ ኩብስ እዚህ ጋር አድርጌበታለሁ። በዘይት ጠብሸዋለሁ የተዘጋጀ ስለሆነ ነው። ከዛ ይሄንን እዚህ ጋር አድርጓለሁ። የሚፍታህ የግሌ የፈተተል በደንጃን ይመስላል እንግዲህ። ከዛ ደግሞ ይሄን ይመስላል። አሁን እንደገና ወደ ከፍታው እንዞራለን ማለት ነው። ዘባዴና ምንድን ነው የሚባል ዘጣሂና አድርጋለሁ ማለት ነው።
አድርጌ አደበላልቀዋለሁ። መጀመሪያ ይሄንን ባሉ ልክ እንደዚህ ይሄ ጥምጣት ነው። ልክ እንደዚህ ሆነ። አሁን ትንሽ ውሃ ጨምርበታለሁ፣ ወፈር እንዲ እንትን ከተን እንዲልኝ። በነገራችን ላይ ጣሂና ውሃ እያረግን ስንመተው የመወፈር ባህሪ ያለው እንደዚህ ሆነ። ከዛ ዘባዲ ጨምራለሁ። ብስሚላህ ረህማን ረሂም። አንድ ዘባዲ ሰላም አለይኩም ወራህመቱላሂ ወበረካቱህ።